تنانا سلاماتون فتاري ابزتون دي ستاتو هولي ممينيو اول سرينكا يوتيوب شانالو اول سرينكا يوتيوب شانال زوتر سلا جبرنا يميورا باغراشن بشنو يجبرنا كوامي يوتيوب شانالو اول سرينكا يوتيوب شانال سلونم سلا جبرنا مسمات متفلقو نانتا بشا سبسكرايب ادرغويلال مكنياتوم يمينا جرو يميتالا لفو سلا جبرنا بشا سلونم سلونم أول سرينكا يوتيوب قناة سبسكرايب بمدرج جبرناو ميديا وندي تكام ميدر رجعون ترات ياجزويلال أول سرينكا يوتيوب قناة. زاري جيل لاشو يمتاوت كذي بفيت بنجزين يانا بامارينيا يسترد لف كل لاشو بورر جبرنا أمر مر ماكل يتسران سرا يمياسوا وقناو زاري يانن يزات كتاي هونو بزاسرا ليدمو وانا برنامجون يتكاتلو يا عفار كلل بريزيدنت اول اربع تگنتو نبرنا كذا برنامج غا تايزو ياسلالفوت ملكت علنا ملكتون كساچو فيسبوك بيج لاين ياگنيوتنا مولا مولو يساچو ملكتنا اندزيو دمو يتسطو كومنتوچ علو كساچو ملكت سر يانن زاري يجيلاچو متچالو بورر جبرنا مرمر ماكل مرت زري ما شاشال سرا بامركي هنيتا يتكايدا مونون بعد رغنو غوبنيت مملكت چلنال يلالو پريزدانت اول اربا باميبارا وردا بورر غبرنا مرمر ماكل ككللو غبرنا بيرو غار بمتبابر ب110 هكتار مريت لاي يتكايدو يسندي مرت زر بزيت سرا لقطاي يمرت هيدتاچن عند سنق يميهون تلق غبات نو يلالو پریزیدنت اول اربا بمگب راسن بلا مچال بروم ودوچی بملاک يمنزاري كفتتاچنن لمملات ايادرگن يالنون ترت اتناكرن قتلن زاري لاي مرت يمسبسب درجا لاي درسنال بافار كلل يسندي ارشالمات سران لماتناكر كمريت زگجت جمرو يزر اقربوت يمويانا يتكنيك دگاف እንዲሁም ካመራሩ ጀምሮ ያልተቋረጠ ድጋፍና ክትትል ተደርጓል ይላሉ። የተከናጀና የተናበበ ስራ መስራትም ተችሏል ይብላሉ ፕሬዝዳንት አወል አርባ። የዘረጥረት እንዳጋጥምና በሰፊው የስንዴ ልማትን ለማልማት በወረር የግብርና ምርምር ማዕከል ከሚተገበረው የምርጥ ዘር ብዜት በተጨማሪ በዱብቲ ወረዳም የምርጥ ዘር ብዜት ስራው በተሳካ ሁኔታ እየተካሄደ ነው ይላሉ። በጣም ሊለማ የሚችል ሰፊ መሬት ይያለን ማልማት የሚችል የሰው ኃይል ይያለን ኢትዮጵያችን ልጆቿን ለመመገብ የምትለምንበት ምንም ምክንያት ባለመኖሩ ሁላችንም በምግብ ራስን ለመቻል በመናደርገው ጥረት በባለቤትነት ተክተን ጠንክረን ልንጓዝ ይገባል ይላሉ ፕሬዝዳንት አወል አርባ። በተጨማሪም በወረር ግብርና ምርምር ማዕከል በተለያዩ ጉዳዮች ላይ ውይይት አድርገናል። የወረር ግብርና ምርምር ማዕከል የተለያዩ ስጦታዎችንም አበርክቶልናል። ለሁሉም አስተዋጽኦ ባፋር ክልል መንግስትና ህዝብ ስም ታላቅ ምስጋና አቀርባለሁ ይላሉ ፕሬዝዳንት አወል አርባ። እንዳልኳችሁ ነው ፕሬዝዳንት አወል አርባ የአፋር ብሔራዊ ክልላዊ መንግስት የወቅቱ ፕሬዝዳንት ናቸው። ክልሉን በተሻለ ደረጃ እየመሩ እንደሆነ ነው ከኮሜንት ከተሰጠው ኮሜንት መረዳት የቻልኩትና ኮሜንቱን እስቲ አለፍ አለፍ ይያልኩ ልንገራችሁ። ታሪክ ይዘክርሃል ክብር ፕሬዝዳንት ይላል አንደኛው መልእክት አንደኛው ኮሜንት አድራጊ ማለት ነው። ሌላው የህዝብ መሪ ሙሁር ሐጂ አወል አርባ ይላል የተከበሩ ሐጂ አወል አርባ ጋር ወደፊት ኢንሻአላ በርታልን ባለራዩ መሪያችን ያፋር ህዝብ መከታ አላህ ይጠብቅህ ለቀጣይ እድገታችን ወሳኝ ተግባር ነው። እጅግ በጣም ደስ የሚል ስራ ነው ክብር ፕሬዝዳንታችን አላህ እድሜና ጤና እንዲሰጡት እመኛለሁ። አላህ እድሜና ጤና ይስጥህ መልካም ጅምር ነው። ሁሌም ያፋር ወጣቶች ከጎንህ ነን መሬ ካላህ ጋር አፋርን ጠብቃት አላህ ይረዳሃል አላህ ይጠብቅህ። የመተግበርን መርህ በተግባር መፈጸም የቻለ ዝምተኛው መሪ ሐጂ አወል አርባ
የተሰሩ ልማቶችን በተግባር ማሳየት ለወደፊት ጥንካሬ ይሰጣልና በርቱ። የማህበረሰቡን ሞራል የሚያነቃቃ ተግባር ነው። ጀዛህን አላህ ይክፈልልህ፣ መጨረሻህንም አላህ ያሳምረው። በርታ ጀግናችን፣ ሐጂ እድሜና ጤና ላንተ ይስጥህ። ሐጂ አወል አርባ የልማት ጀግና መሪ፣ ለአፋር ህዝብ የቆመ የልማት ጀግና መሪ ነው። የብልጽግናው ኮከብ ነው ሐጂ አወል። የተከበሩ ሐጂ አወል አርባ ለህዝብ ሲል ቀን ከማታ ደከመኝ ሳይል ለአፋር ህዝብ የቆመ ጀግና መሪ ነው። የልማት የለውጥ ጀግና ነው። የጀግና ልጅ ነው። አላህ ረጅም እድሜና ጤና ይስጠው። የተማረ ለአፋር ህዝብ መስዋዕትነት የሚከፍል ጀግና መሪያችን ነው ሐጂ አወል አርባ። የሚያበረታታ ድንቅ ሥራ ነው። አላህ እድሜህን ያርዝምልን ሐጂ አወል፣ የህዝብ ልጅ ነህ። የአፋር ክልል ለመጀመሪያ የልማት አርበኛ ፕሬዝዳንት ሐጂ አወል አርባ። አወል አርባ የሚመራው የአፋር ክልል መንግስት የልማትና የእድገት ፖሊሲው ጥሩ የሚባልና ለሌሎች አርአያ መሆን የሚችል ነው። የተሰራው ስራ ሁሌም ቢሆን ያኮራሃል፣ ስለ እውነት ኮርተንብሃል። በአፋር ህዝብ ዘንድ ሁሌም ታሪክ ያወሳሃል። ሐጂ አባታችን መልካሙ ሁሉ ተመኘውልህ። እና የመሳሰሉት በርካታ የፕሬዝዳንት አወል አርባን የሚያሞግሱ እንደዚሁም ደግሞ በክልሉ እየተደረገው ያሉ የልማት እንቅስቃሴዎችን የሚያበረታቱ በርካታ ኮሜንቶችን ነው ማየት የቻልኩት ከመልእክታቸው ከምስጋናቸው ስር ማለት ነው። እና እንዳልኳችሁ ነው ፕሬዝዳንት አወል አርባ ማለት የአፋር ክልል የወቅቱ ፕሬዝዳንት ናቸው። ክልሉን በተሻለ ደረጃ እየመሩ እና እንደዚሁ ደግሞ በፊት አፋር ክልል በብዛት የሚታወቀው የክልሉ ነዋሪ ያው በዘላንነት በሚመስል መልኩ ነበር። ግን አሁን በተለያዩ ቦታዎች ላይ ልማቱ በጣም በመስፋቱ እንደዚሁ ደግሞ ከአርብቶ ማደሩ ጋር ተያይዞ የሰብል ልማትም እንደዚሁ አብሮ እየተያያዘ እየለማ ያለበት ሁኔታና ያንን ከማስተዋወቅ አኳያ የክልሉ የግብርና እንቅስቃሴ በክልሉ ከሚገኘው ከወረር ግብርና ምርምር ማዕከል ጋር በመሆን የተለያዩ የሰብል የአርሶ አደሮችንም ከመፍጠር አኳያ ከማርባቱ ጎን ለጎን እንደዚሁ ደግሞ የተለያዩ ሰብሎችን በመስኖ እያለሙ መጠቀም እንደሚቻል ብዙ ነገር የተለወጠበት ነው ክልሉ በእውነቱ ከሆነ ማለት ነው። እና በአሁን ሰዓት አርብቶ አደር እንደገና ደግሞ አርሶ አደር አፋር ክልል ውስጥ ማግኘት የሚቻልበት ማለት ነው። እና ይሄ በጣም የሚበረታታ ነው። እና እንደዚሁ ደግሞ ክልሉ በነገራችን ላይ አፋር ክልል በግብርና ኢንቨስትመንት እጅግ በጣም ምቹ የሆነ አካባቢ ነው ያለው። ለጥ ያለ ሜዳ በጣም ከተሰራበት ትልቅ ነገር ማግኘት የሚቻል ለኢንቨስተሮችም ምቹ የሆነ እንደዚሁ ደግሞ ክልሉም በጣም ያለምንም ቢሮክራሲ በግብርና ላይ ኢንቨስት ማድረግ የሚፈልጉ ባለሀብቶችን በሰፊው የሚያስተናግድ ክልል ነው እና በተለይ ግብርና ላይ ኢንቨስት እናደርግ እንፈልጋለን የምትሉ ባለሀብቶች ካላችሁ የአፋር ክልልን ብታነጋግሩ በጣም ተጠቃሚ ትሆናላችሁ ይላል አወል ስሪንቃ ዩቱብ ቻናል። ምክንያቱም በክልሉ ላይ የአዋሽ ወንዝም በቀጥ በሰፊው ለመስኖ መጠቀም ስለሚቻል እንደዚሁ ደግሞ ከማካናይዜሽን ጋር ተያይዞ ምቹ የሆነ የልማት መሬት በሰፊው የሚታይበት ክልል ነው የአፋር ብሔራዊ ክልል። ስለሆነም አወል ስሪንቃ ዩቱብ ቻናል እንግዲህ እንደነዚህ አይነት ነገሮችንም ያስተላልፋል። ምክንያቱም መልእክቱ በአጠቃላይ ስለ ግብርና ስለሆነ አወል ስሪንቃ ዩቱብ ቻናል ደግሞ ስለ ግብርና የማስተዋወቅ የመናገር መሰረት አድርጎ የተከፈተ ቻናል ነው። ስለሆነም ፕሬዚዳንት አወል አርባን አወል ስሪንቃ ዩቱብ ቻናልም ያመሰግናል። እንደዚህ አይነት ነገሮች በጣም የሚያበረታቱ ስራዎች ላይ እንደዚህ ፖለቲከኞች በቀጥታ ተሳትፎ አድርገው የግብርና ልማቱን ለማገዝ የሚደረገውን ጥረት በእውነቱ ከሆነ የሚደነቅ ነው።
سلونم زاري انجري پرزدانت اول اربان ملکت که ورر گبرن نامر مر ما کلگار استساسری لماکره اونه امو کر کود اول سر اینکا یوتیوب چانالن اونم سبسکرایب ادرگو کومنت ستو لایک ادرگو میشاشال نگرو چن اندازیو لما شاشال یه نان تا کومنت بتا ماسفر لگی نو نا سلونم اول سر اینکا یوتیوب چانال یه گبرن ناون زرف که ماست واو کاکوایا هول گزه یه میتگا بچنیا یا گرا چن یوتیوب چانالو اول سر اینکا یوتیوب چانال እንዴት ተለመደው አወል ሰሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል ሀገራችን ከዳር እስከ ዳር ሰላማዋ ብዝት ይበል ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን አሜን ቻው